ወደ ዶክተር አወል እሄዳለሁኝ። ዶክተር አወል ባለሳሳት፣ ምናልባት ይህ የመጀመሪያ በክለብ ሀውስ የመጀመሪያ ፕላትፎርም ላይ መስለኛ ሀሳቡ ሰጥ እኛ ላይ ፈቅደህ ስለመጣህ በጣም እናመሰግናለን። ተመሳሳይ ጥያቄ ነው ለአንተ የማነሳልህ። በአጠቃላይ የብልጽግና ጉዞ ያው ከመጀመሪያውም ከነበሩት ላይ ሂደቶች ስትከታተል ስለነበረ አሁን ያለበትን አጠቃላይ ጉዞውን በአንተ ፈቅደህ እንድትዳስስ እድል ሰጥሃለሁ። እሺ፣ አመሰግናለሁ። አደም እንዴት ነህ? ሰላም ነህ? አብዱ፣ ኢሳቅ፣ ትዕግስት ስለጋበዛችሁን በጣም አመሰግናለሁ። አይ ቲንክ በጣም አርጀንት የሆነ መወያያ ነጥብ ነው። ሀሳቡ አዲስ ስለሆነ ችግሩ አዲስ ስለሆነ ሳይሆን አይ ቲንክ ሁል ጊዜም የኢትዮጵያ ፖለቲካ ይህንን መሰረታዊ የሆነ ጥያቄ መሰረታዊ የሆነ ነጥብ ፕሮፐርሊ አድረስ ማድረግ አለመቻሉ ነው የተለያዩ አይነት ሳይበር ሶፋስ ውስጥ እንድታርፍ ኢትዮጵያ እያደረገ ያለው እና ለኦፖርቹኒቲ አመሰግናለሁ። እንግዲህ እንዴት ታየዋለህ የሶስት ዓመቱን ጉዞ ለተባሉ ጥያቄ፣ በመሰረቱ ለእኔ ከዚህ በፊት ታይቶ በማይታወቅ ሁኔታ ኦልሞስት አንፕሬሲደንትድ በሆነ ሁኔታ በአጭር ጊዜ ውስጥ ትልቅ ተስፋ ተጥሎበት የነበረ ሀገር በውጭው ማህበረሰብ አገር ውስጥ ባለውም ህዝብ ትልቅ ተስፋ ተጥሎበት የነበረ ሀገር በአጭር ጊዜ ውስጥ ባልተጠበቀ ሁኔታ ከፍተኛ ኪሳራ ውስጥ ከፍተኛ ውርደት ውስጥ የገባበት ሁኔታ ነው የሚታየኝ። ያው ይሄ ሀገሪቷን በሚመራው መንግስት በሚመራው ፓርቲ የአንድ ግሩፕን ርዕዮታዊ አመለካከት ህብረተሰቡ ላይ በግድ ለመጫን በተደረጉ የተለያዩ ማቺኔሽንስ የመጣ ችግር ነው ብዬ ነው የምወስደው። ከዚህ በፊት እንግዲህ ከዲሞክራሲ ጋር፣ ከሰብአዊ መብት ጋር፣ ከህግ የበላይነት ጋር በተያያዙ ጥያቄዎች እንደነበሩ ይታወቃል። ከ2015 እስከ 2018 ኢትዮጵያ ውስጥ ሲደረግ የነበረው ሰላማዊ ሰልፍ በተለይም ኦሮሚያ ውስጥ ጥያቄው ምን እንደነበረ ይታወቃል። እነዛ ጥያቄዎች ሄደው የፈጠሩት ወይም የወለዱት ስርዓት አንፎርችኔትሊ እነዛን ጥያቄዎች የሚመልስ ሳይሆን ያንን የህዝብ መስዋዕትነት ተጠቅሞ ለየት ያለ ያልተጠበቀ አጀንዳ ፕሮሞት የሚያደርግ ሲስተም ሆኗል። ያ በዛ ዘመን ዲሞክራሲ፣ ሰብአዊ መብት፣ እኩልነት እዚህ ሀገር ውስጥ ሊከበር የሚችልበት እድል አሁንም አለ ብሎ ሲያስብ የነበረ ሲታገል የነበረ አብዛኛው አሁን ኢትዮጵያ ውስጥ እኩልነት፣ ዲሞክራሲ ሊሰፍን ይችላል የሚል ተስፋ ራሱ የቆረጠበት ሁኔታ ነው ያለው። እኔ ከብልጽግና አገዛዝ ትልቁ በጣም ዳሜጂንግ የሆነው ኮንስኮንስ ወይም ኢምፕሊኬሽን ብዬ የምወስደው ነገር እቺ ሀገር ልትቀየር ትችላለች፣ ሪኮንስትራክት ልትደረግ ትችላለች። ከዚህ በፊት የነበረው ታሪክን መሰረት ያደረገው የፖለቲካ ልዩነት ሪኮንስትራክት ሊደረግ ይችላል። ኢትዮጵያም አንድ ፖለቲካል ኮንስትራክት ሪኢማጅን ልትደረግ ትችላለች። ዳይቨርስ የሆነ ብዝሃነት ያለው ህብረ ብሔራዊ ስርዓት እዛ ሀገር ውስጥ ሊፈጠር ይችላል። አብሮ መኖር ይቻላል። ኢትዮጵያንም እንደ አንድ አገር ኮንሶሊዴት ማድረግ ይቻላል ብለው ሲያስቡ የነበሩ ኃይሎች አሁን ያ የመቻል ፖሲቢሊቲ ላይክ ዘ ኮንዲሽንስ ኦፍ ፖሲቢሊቲ ፎር ዳት አለ ወይ? አንዳንዱ በጭራሽ የለም የሚል አለ። በጣም ተስፈኛ የነበሩት ደግሞ እዚህ ሀገር ውስጥ ይሄ ተስፋ አለው ይሄ ነገር ሊሆን ይችላል ወይ ወደሚል ጥያቄ የሄዱበት ሁኔታ ነበረ ማለት ነው። ከዚህ በፊት ይቻላል ብለው ሲያስቡ የነበሩ ሲታገሉ የነበሩ አይ ቲንክ ያ ትልቁ ለኢትዮጵያ ትልቁ ሲሰራ ብዬ የምወስደው ነው። ከዛ ውጭ እንግዲህ እቺ ሀገር ያላት ችግሮች እንዳሉ ሆነው ኢንተርናሽናሊ አንዳንድ ነገሮች ላይ ጥሩ ሪፑቴሽን አላት። ለምሳሌ ኢትዮጵያ ሚሊተሪ ጠንካራ እንደሆነ ዲሲፕሊን እንደሆነ ይታወቅ ነበረ። አካባቢም ላይ አትሊስት በተወሰነ ደረጃ ይከበራል። ውስጡ ያለው ድክመት ምንም ቢሆን ምን ይህን ያህል የሚታወቅ አልነበረም። እንግዲህ እዛ አካባቢ ላይ ያለውን ጂኦፖለቲካል ኢንትረስቶች ታውቃላችሁ፣ ኮንፍሊክቶች አይ ቲንክ ሁሉም ሰው ያውቃል። ከዛ አንጻር እንደ ሀገር የሀገሪቷ ኢንስቲትዩሽኖች ላይ የደረሰው ኪሳራ ቀላል አይደለም። ኦፍኮርስ ሀገሪቷን የሚመራውን መንግስት
ኢኮኖሚክሊ አግሪካልቸር ሁኔታ እጅግ በጣም የሚያስፈራ የሆነበት ሁኔታ ነው ያለው። መንግስት በአሁኑ ሰዓት ዝም ብሎ ብር ፕሪንት እያደረገ ጦርነትን ፋይናንስ እያደረገ ያለበት ሁኔታ ነው ያለው። አልቲሜትሊ ያ ድሃውን ህብረተሰብ በጣም እንደሚጎዳ ጥያቄ የለውም። ቅርብ ጊዜ ድረስ ኢትዮጵያ ዋን ኦፍ ፋስተስት ግሮዊንግ ኢኮኖሚስ ከሚባሉ ሀገሮች አንዷ ነበረች። ምንም ያህል ያኔ በኢህአዴግ ዘመን የነበረው ስታቲስቲክስ እና የጂዲፒ ፊገር ሪላያብል ነው ማለት ባይቻልም፣ ነገር ግን ግሮዝ እንደነበረ መካድ የሚቻል አይመስለኝም። አሁን ያ ሁሉ የተቀለበሰበት ሁኔታ ነው ያለው። ይህ ሁሉ የሚሆነው ለምንድን ነው? እንዴት ነው ትጋ ደርስንበት የሚለውን ነገር ካየን፣ ለእኔ አልቲሜትሊ ዲፋይኒንግ ፖለቲካል ኳስሽን ኢትዮጵያ ውስጥ ትራንዚት የነበረው ዛሬም የነበረው ኢትዮጵያ የምትባለው አገር ምን አይነት አገር መሆን መቻል አለባት? የኢትዮጵያ ማንነት ምን መሆን መቻል አለበት? ዲፋይኒንግ የሆኑ የኢትዮጵያ ካልቸር፣ የኢትዮጵያ ቋንቋ ምን መሆን መቻል አለበት የሚለው መሰረታዊ የሆነ ዘ ላስት 50 ይርስ በተለያየ አይነት መልኩ ፍሬሚንጉ ቢለያይም አልቲሜትሊ ይሄ ጥያቄ የነበረች ነገር ከችግር ወደ ችግር ሲያስኬዳት የነበረው እና የአሁኑ መንግስት የብልጽግና መንግስት ይህንን ጥያቄ ቀስ በቀስ በሂደት ኮንሰንሰስ ቢውልድ በማድረግ የተከፉ ሂስቶሪካሊ የተከፉ ህብረተሰቦችን እኩልነት ይቻላል፣ ስራ ይጠይቃል፣ አድካሚ ሊሆን ይችላል፣ ጊዜ ሊወስድ ይችላል፣ ግን ይቻላል ብሎ ከማሳመንና እዛ ላይ ጊዜን ኢንቨስት አድርጎ እዛ ላይ ከመስራት ናሽናል ኮንሰንሰስ ቢውልድ ከማድረግ ከዚህ በፊት በነበሩ ታሪኮች ላይ አትሊስት መግባባት እንዲፈጠር ሪኮንሲሌሽን ላይ ከመስራት የራሳቸው ስለ ኢትዮጵያዊነት ወይም ደግሞ ስለ ኢትዮጵያ የሚያስቡትን የሚገነዘቡትን ታሪክ ሁሉ ሰው መቀበል አለበት፣ የወደፊት አቅጣጫችንን መሆን መቻል አለበት የሚለው የመንግስትን አቅጣጫ ሁሉ ሰው መቀበል አለበት ከሚል እምነት ያንን እምነት በኃይል ሁሉም የተለያየ የታሪክ ኤክስፒሪየንስ ያላቸው ሰዎች ላይ ለመጫን ከተነሳ ከተደረገ ውሳኔ የተፈጠረ ችግር ነው። ይህ ሁሉ ብዬ መስሎ ምናልባት እዚህ ሂደት ውስጥ የተወሰኑ ሞመንቶችን አንስተን ይሄ ሞመንት ለዚህ አሁን ላንበት ችግር ከፍተኛ አስተዋጽኦ አድርጓል ብለን የሆነ ፖርሽን እንትን ማድረግ እንችላለን፣ አሎኬት ልናደርግ እንችላለን። ለእኔ ለምሳሌ የፕሮስፔሪቲ ፓርቲ መፈጠር መንግስት ኦልሬዲ ለወሰነው የአይዲዮሎጂ እና የፖለቲካ አቅጣጫ ማስፈጸሚያ እንዲሆነው የተፈጠረ ቫይክል ኢንስትሩመንት የሌላ ነገር አይደለም። ከፖለቲካል ፓርቲ ሁልጊዜም መሳሪያ ነው፣ ግን አልቲሜትሊ መሳሪያው የሚጠቅመው ኦልሬዲ የተወሰነን ርዕዮተ ዓለም የፖለቲካ አቅጣጫ ስራ ላይ ለማዋል ነው። ስለዚህ ጠቅላይ ሚኒስትሩ ከዚህ በፊት የነበረውን ህብረ ብሔራዊ ስዕል ቅርጽ ያለውን ፓርቲ አፍርሰው ወጥ የሆነ ኢትዮጵያዊ ፓርቲ በሚመሰረቱበት ጊዜ በዛ ጊዜ አንድ ግልጽ የነበረው ነገር ያ አይነት ፓርቲ ኢትዮጵያ ውስጥ ባለው በነበረው ነባራዊ ሁኔታ በምንም አይነት መልኩ ምርጫ እንደማያሸንፍ ግልጽ ነበረ። ለዲሴምበር 2019 ላይ ፓርቲው አናውንስ በተደረገበት ጊዜ ይህን ነገር ክሊል ጽፌ ነበረ። ይሄ ለኢትዮጵያ ጥሩ ዜና እንዳልሆነም ተናግሬ ነበረ። አይ ቲንክ መንግስት ውስጥ የነበሩ ሰዎችም በዛ ጊዜ በትክክል እንደዛ አይነቱ ፓርቲ ዲሞክራሲያዊ የሆነ ምርጫ ላይ ተሳትፎ እንደማያሸንፍ ግልጽ ነበረ። በቀላሉ አታክ ሊደረግ ይችላል። ነቨርዘለስ ግን ምርጫው ዲሞክራሲያዊ እንዲሆንም ኢንቴንሽን አልነበረም፣ ፍላጎት አልነበረም። አልቲሜትሊ ግን የምርጫው ዲሞክራሲያዊ አለመሆንና ሌሎች ከዛ ጋር ተያይዘው ከሚከሰቱ ችግሮች ይልቅ ፓወር በዛ ጊዜ ጠቅላይ ሚኒስትሩ እና አካባቢው ያሉ ሰዎች የራሳቸውን ስልጣን ኮንሶሊዴት ማድረግ መቻል፣ ፓርቲ ራሳቸው የሚቆጣጠሩት ሌላ ሂስትሪ ሌላ ታሪክ ያልነበረው ፓርቲ መመስረት መቻል፣ በክልል ደረጃ ያለውን ይሄ በፌዴራል እና በክልል ደረጃ ያለውን የፓወር ስትራክቸር ዲሲሙሌት በሚያደርግ መልኩ ፓርቲውን ኮንትሮል ለማድረግ በሚያስችላቸው መልኩ ያንን መልሰው ሪስትራክቸር አድርገውታል። ያ ሪስትራክቸሪንግ ባልታሰበ ሁኔታ ሄዶ አሁን ወዳለንበት ቦታ ወስዶናል ማለት ነው። ምንም ያህል አሁን ያለንበት
ችግር ብዝግና ፓርቲ መመስረት የወለደው ችግር ነው ባይባልም ያ የተጫወተው ትልቅ ሚና አለ። ብዝግና ፓርቲ ባይኖርም ምናልባት በሌላ መልኩ ሊፈጠር የሚችልበት ሁኔታ ነበረ። በትኔኒ ኢቨንት አይዲዮሎጂው ወዴት እንደሚሄድ ውሳኔ ከተወሰደ በኋላ የሀገሪቱ ፖለቲካ ስትራክቸር መቀየር እንዳለበት ውሳኔ ከተወሰነ በኋላ የብልጽግና ፓርቲ በዛ አይነት ስትራክቸር መሆኑ ምን የሚገርም ነገር አልነበረም። ናቹራል ፕሮሰሱ ነው ማለት ነው። ስለዚህ አልቲሜትሊ አይ ቲንክ ዋናው አሁን ሀገሪቷ በጣም በሚያሳዝን መልኩ ወንድማሞች የነበሩ ህዝቦች በጥላትነት የተያዩ በጣም ጀኖሳይደል የሆነ ላንጉጅ ኤቭሪዴይ ላንጉጃችን በሆነበት ሂደት ውስጥ ለረጅም ጊዜ ሳይፈታ የቆየው መሰረታዊ የሆነ ፖለቲካ ጥያቄ ዋነኛው አይ ቲንክ የችግሩ መንስኤ መሆኑን መረዳት ያስፈልጋል። ከዛ ጋር በተያያዘ ፖለቲካዊ ችግሮችን በውይይት መፍታት አለመፈለግ፣ አንድ ሀገር እንደ ሀገር ለመጽናት ኮንሰንሰስ አስፈላጊ እንደሆነ አለመቀበል፣ ኢፒአርዲኤፍ አዲስ ሲስተም ክሬት ሲያደርግ ያ ሲስተም እኔ አስ ፐርሰን አክሰፕት ባደርገውም ብዙዎች ሲስተም አክሰፕት ቢያደርጉትም ፕሮሰሱ ዲሞክራቲክ አልነበረም። ነቨርዘለስ ግን ኮንሰንሰስ ቫሊዩ ምን እንደሆነ በዛ ጊዜም በቅርቅልሽ ነበር አይመስለኝም። አሁንም ከዚያም ጊዜ ከሰላሳ ዓመት በኋላ አይንክ ምንም ስለ ኮንሰንሰስ እና ናሽናል ሪኮንሲሊሽን ምንም የተሻለ ግንዛቤ ያለ አይመስለኝም። እና አልቲሜትሊ ያለንበት ቦታ ከዚህ የመነጨ ነው ብዬ አስባለሁ። አንዳንዶቹ ንግሮች ወደኋላ መለስበት ነው። አመሰግናለሁ። ቴንክ ዩ ዶክተር አወል። እዚሁ ጋር ምናልባት ተያያዥ ጥያቄ ላንሳለን እና እንቀጥላለን። በተለይ ብዙ ጊዜ በተለያዩ ሚዲያዎች ይህን ሀሳብ ስንዘር ሰማለሁ፣ የአይዲዮሎጂካል ሽፍት አድርጓል የሚል የብልጽግና አካሄድ አለ። በመሰረቱ ለምሳሌ የኢፒአርዲኤፍ በነበረበት ጊዜ የመንግስት መዋቅሩ ለምሳሌ ሪፕሬዘንቴሽኑ ኦሮሚያ ወይም ደግሞ ትግራይ ያላቸው የፓርላማ ሪፕሬዘንቴሽን አለ። ሁሉም በህዝብ ቁጥራቸው መሰረት ያደረገ ሪፕሬዘንቴሽን አላቸው። ወደ ኢፒአርዲኤፍ ሲመጣ ግን ያ የነበራቸው ነገር ትክክል አልነበረም። 99 በሚል አወቃቀር ነበር የሚሄደው። የነበረውን የፌደራል አወቃቀር በተወሰነ መልኩ እዛች ጋር የሚጠፋበት ነገር ነበረ። ብልጽግና ግን ሲመሰረት ይህንን ነገር አጥፍቶ የነበረውን የህዝብ ሪፕሬዘንቴሽን እኩል አድርጎታል። ለምሳሌ ኦሮሚያ ላይ የነበረው ሁሉም በሚል ማለት ነው። እና ይሄ ነገር ሞር የአይዲዮሎጂ ሽፍት ማድረጉን ነው የሚያሳየው ወይስ ሞር እንደውም መሬት ማስያዙ ነው የፌዴራሊዝም አወቃቀሩን የሚያለውን ነገር የሚያሳየው? እሱ ጋር እንዴት ታየዋለህ? አይ ቲንክ አንድ ክላሪቲ የሚያስፈልግበት ፖይንት ብዬ ማስበው አንዳንዴ የብልጽግና አመራሮች እና የብልጽግና አካሄድ ችግሮች ቢኖሩትም ሞሮለስ የተሻለ ነው ብሎ የሚያስቡ አንዳንድ ኤሊት አሉ። አይ ቲንክ ክላሪቲ የሚያስፈልግበት አንድ ፖይንት ብዬ ማስበው የብልጽግና ፓርቲ ለመልቲናሽናል ፌዴራሊዝም ምንም አይነት ኮሚትመንት እንዳሌለው ነው። አብሶሉትሊ ኖ ኮሚትመንት እንዳሌለው ነው። ፓርቲው ከጊዜ ወደ ጊዜ በተግባር መሬት ላይ የሚወስዳቸው እርምጃዎች ካየን፣ ስለ ታሪክ ፓርቲው የሚተርካቸውን ትርክቶች ካየን፣ ሪመምበር የአንድ አገር ኤግዚስተንስ የአንድ አገር ብሔራዊ ማንነት ከታሪኳ የሚለይ አይደለም። በመንግስት ደረጃ ስለ አንድ አገር ናሬት የሚደረገው ታሪክ አገሪቷ ውስጥ የነበረውን ፖለቲካል ሶሻላይዜሽን ፓርቲክለርሊ ዘ ላስት 30 ኦር ሶ የነበረውን ሶሻላይዜሽን ሙሉ በሙሉ ኦቨርተርን አድርጎ ለየት ያለ ናራቲቭ ፕሮሞት ሲያደርግ፣ ይሄ ናራቲቭ ደግሞ ካለው ኮንስቲቱሽናል አሬንጅመንት ጋር የማይሄድ ከሆነ በግልጽ መንግስት ፕሮፖዝ እያደረገ ያለው የጊዜ ጉዳይ ነው እንጂ ሙሉ በሙሉ ራዲካል የሆነ የኮንስቲቱሽናል ቼንጅ ነው። አሁን ምናልባት እንግዲህ ኮንስቲቱሽናል ቼንጁ ላይ ስላልደረስን ይሄ ነገር ሆኗል ብለን ማውራት የምንችልበት ሁኔታ ላይ ኖር ይችላል። በት ኢት ኢዝ ካሚንግ አቅጣጫው ወደዛ ነው። ይህን የሚያክል ዴቨስቴቲንግ የሆነ ጦርነት ውስጥ የተገባበትንና ይህን ዋጋ ያስከፈል ሌጂትሜት ነው ፕሮፖርሽኔት ነው ተብሎ እዚህ ቦታ ላይ የምንገኝበትም አንዱ ምክንያት በኃይል ካልሆነ በስተቀር እንደዚህ አይነት ራዲካል
ያጣጫ ለውጥ አይቻልም የሚል ኮንክሉዥን ላይ ስለተደረሰ ነው። እና ህብረ ብሔራዊነትን የሚቀበል ስርዓት በምንም አይነት መልኩ አይደንቲቲ ፖለቲክስ ጠላታችን ነው፣ የሰው ልጅ ጠላት ነው ብሎ አያውጅም። ይሄ ጠቅላይ ሚኒስትሩ የተናገሩት ንግግር ነው። አንድ ምሳሌ መስጠት፣ ህብረ ብሔራዊ ፌዴራሊዝም ዋናው ታሳቢ የሚያደርገው በታሪክ ሂደት ህዝቦች መካከል የነበረው ሪሌሽንሽፕ ነው። ህዝቦች ደግሞ ማንነት አላቸው። ፖለቲካቸው ከማንነታቸው ጋር የተያዘ ነው። ያንን ማንነት ላይ የተመሰረተ ማንነት ላይ አንከር የሆነ በጣም የተዛባ ፖለቲካ ግንኙነት ለማሻሻል ኢንስቲትዩሽናል ፍሬምወርክ ያስፈልጋል ተብሎ ያ ፍሬምወርክ ስታብሊሽ ከተደረገ በዛ ፍሬምወርክ ውስጥ ሰርቶ እነዛን ችግሮች ቀስ በቀስ በመቅረፍ እዛ ማንነት ላይ መቅረት ሳይሆን ኢትዮጵያዊ ማንነትን ከዛ ውስጥ መውጣት እንዲችል መስራት ሲገባ የማንነት ፖለቲካ የሰው ልጅ አላት ነው የሚል ጠቅላይ ሚኒስትር እና የሚል መንግስት በምን አይነት መልኩ ለህብረተሰብ ለህብረ ብሔራዊ ፌዴራሊዝም ኮሚትመንት አለው ልንል እንደምንችል ነው ክሪቱ። ሶ አይ ቲንክ እንደዚህ አይነት ኮንፊዥን ሊኖር አይገባም። ኦፈር እየተደረገ ያለው ራዲካል የሆነ ሽፍት ነው። ይህንን የተለያዩ ነገሮች ላይ ማየት እንችላለን። አስፈላጊ ከሆነ ልንነጋገር እንችላለን። አሁንም ከዚህ በፊት ኢፒአርዲኤፍ በነበረበት ጊዜ የነበረው አሬንጅመንት እኔ ያንን ግሎሪፋይ ከሚያደርጉ ሰዎች አንዱ አይደለሁም። በዛ ዘመንም በጣም ክሪቲካል እንደሆንኩ አይ ቲንክ ብዙ ያውቃል። ምናልባት በኢፒአርዲኤፍ ዘመን ጄኒዩን የሆነ ኮሚትመንት ለፌዴራሊዝም ኖሮ ያ ፌዴራሊዝም ፕሮፐርሊ ኢቮልቭ እንዲያደርግ ሰዎች ራሳቸውን መግዛት እንዲችሉ ማስተዳደር እንዲችሉ በህዝብ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተሻሻለ እየተጠናከረ ፌር ኢኩቴብል የሆነ ሪሌሽንሽፕ ኢቮልቭ አድርጎ ቢሆን ኖሮ ዘ ላስት 30 ኦር ሶ ይርስ ምናልባት አሁን ያለንበት ቦታ ላይ ባልተገኘን ነበረ። ነገር ግን አትሊስት በቲዮሪ ደረጃ ይሄ ዋን ኔሽን ዋን ቮት የሚለው አመለካከት በፓርቲ ደረጃ ሂስቶሪካል ፕሬሲደንት ያለው ነው። ጥሩ ነገር ነው፣ ጥሩ አይደለም፣ በሌላ አይነት ሲስተም ሪፕሌስ መደረግ ይችል ነበረ፣ ኮምፕሊመንት ሊደረግ ይችል ነበረ። አይ ቲንክ ሌጂቲሜት የሆኑ አርጊመንቶች ሊነሱ ይችላሉ። ኢን ፕሪንስፕል ግን አትሊስት በፓርቲ ደረጃ ኢን ተርምስ ኦፍ ዴሊብሬሽን ዋን ኔሽን ዋን ቮት የሚለው ሀሳብ ነሰሊ መጥፎ ሀሳብ አይደለም። በዓለም አቀፍ ደረጃ ለምሳሌ በዓለም አቀፍ ህግ ስናይ ሁሉም አገሮች ኦል ስቴትስ ሶቨሬን ናቸው። አስ ሶቨሬን ኤንቲቲስ ደግሞ እኩል ናቸው። ቻይና እና በጣም ትንሿ የምትባለው ሀገር ምናምን ምናምን አንድ ናቸው፣ እንደ ስቴት ማለት ነው። ዴር ቦዝ ስቴትስ ኢንተርናሽናሊ አንድ ቮት ነው ያላቸው ሁለቱም። ሶ ያ ፕሪንስፕል መኖሩ በራሱ ጌም ቼንጀር ነው ብዬ አላስብም። እኔ አይ ቲንክ ትልቁ ችግር የነበረው ሲስተሙ ሪግድ ነበረ። በዛ ዘመን ዲሞክራቲክ በሆነ መልኩ ክልሎች ከመዋቀር ውጪ ህገ መንግስቱ ምንም ቢል ራሳቸውን የሚያሳድሩበት ሁኔታ አልነበረም። በት ኢን ፕሪንስፕል ህገ መንግስቱ አውትላይን የሚያደርገው ፖለቲካል ስትራክቸር እና ኢቨን በፓርቲ ውስጥ በቲዮሪ ደረጃ የዋን ኔሽን ዋን ቮት የሚለው ከመልቲናሽናል ፌዴራል ሴታፕ ጋር ሀሳቡ የሚሄድ ሀሳብ ነው። በአልቲሜትሊ ነገሮች ሱ ኢፒአርዲኤፍ ማኒፑሌት ሲደረጉ የነበሩበት ሁኔታ ፌዴራሊዝሙ እንደታሰበው ወይም ህገ መንግስቱ በሚያስቀምጠው መልኩ ሊሰራ አልቻለም። አሁን ያለው ስርዓት በምንም አይነት መልኩ ለመልቲናሽናል ፌዴራሊዝም ኮሚትመንት አለው የሚል ሀሳብ አልቀበልም። አንድ መጨረሻ ላይ ማንሳት የምፈልገው ነገር መልቲናሽናል ፌዴራሊዝም ወይም ደግሞ ብሔራዊነትን መደገፍ ሁል ጊዜም የማንነት ፖለቲካ የተሻለ ፖለቲካ ነው ማለት አይደለም። የማንነት ፖለቲካን አናገር ውስጥ ወሳኝ መሰረታዊ የሆነ ሰዎች የሚቀበሉት ሰዎች የሚያዩት የፖለቲካ ፎርም ሆኖ እንዲወጣ ያስቻለው
historical context ምንድነው የሚለው ነገር መጠየቅ አስፈልጊ ነው። ኢትዮጵያ ውስጥ የነበረው የተዛባ የሚባለው ህዝቦች መካከል የነበረው ግንኙነት ሊፈታ የሚችለው እንደዛ አይነት political structure ያለው system ቢኖር ነው የሚለውን ሐሳብ ላይ ይቀበላለሁ። I'm not saying ያ ብቻ ነው የሚል ሐሳብ አይኖረኝም። የተሞከረ ህዝቦች አሁን የሚያውቁት የሚደግፉት ስርዓት እሱ ነው። ያ ስርዓት ግን ሁሉ ጊዜ በዛ አይነት መልኩ መቀመጥ አይቻላለበት አይደለም ሐሳብ። ከዛ ሳይድ ባይ ሳይድ የህዝቦች ግንኙነት ይሻሻል በሚሄድበት ሂደት ሁሉንም ኢምብሬስ የሚያደርግ ኢትዮጵያዊ አይደንቲቲ ማንነትም መፍለቅ መቻል አለበት፣ መፈጠር መቻል አለበት። እኩልን ከእኩልነት የሚወጣ ናሽናል አይደንቲቲ። ሶ ብዙ ጊዜ የማልቲናሽናሊዝምን እንደ ፕራይማሪ የሆነ ኢንስቲንክት ምንም ራሽናል ሎጂካል የሆነ ሂስቶሪካል ቤዝ ያለው political vision አድርጎ የማየትና ስለ ኢትዮጵያዊነት ብዙ ጊዜ የሚያወራው ኃይል እና ያንን politics somewhat inclusive የሆነ ፖለቲካ ከሰብአዊነት ጋር የተያዘ ፖለቲካ አድርጎ የማቅረብ አይነት ዝንባሌ ያለ I think ማየት ያለብን ግን inclusion በሚባልበት ጊዜ What are the terms of inclusion? ና ልቀፍ ልትለኝ ትችላለህ። መታቀፍ መጥፎ ነገር አይደለም። ስታቅፈኝ ግን What are the terms? Strictly exclusive በሆነ term included የምታደርገኝ ከሆነ that is the worst possible scenario. ያ inclusion አይደለም። ኢትዮጵያ ውስጥ ያለው diverse የሆነ ህብረተሰብ እያለ ያለው አሁን ፓን ኢትዮጵያን የሆነ አይደንቲቲ ኢመርጅ ማድረጉ አስፈልግም አይደለም። ነገር ግን ያ አይነት አይደንቲቲ ኦልሬዲ የነበረ አይደንቲቲ ያለና ይሄ አዲስ የሚባለው አይደንቲቲ በምን አይነት መልኩ ድሮ ከነበረው ሊለይ ይችላል? ምን ያህል እዛ አይደንቲቲ ውስጥ ያልነበርን ህዝቦች እዛ ውስጥ ራሳችንን ልናይ እንችላለን? አሁን ባለው ሁኔታ ራሳችንን ልናይ እንችላለን የሚል እምነት የለም። I think he conflicting because guys has a match. Yeah, you point emphasize my reflection on a second.